ናችሁ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ የሚያሳያችሁ ምንድነው ላፕቶፕ ፓርቶችን ደግሞ እንዴት አድርገን እንከፍታለን እንዘጋለን እያንዳንዱ ውስጥ በኩል ያለው ፓርቶችን እንዴት እንደሚሰሩ አሳያችኋለሁ። ተከታተሉ። የዩቲዩብ ቻናላችን info4e2 ሰብስክራይብ ማድረግ እንዳትረሱ። አዳዲስ ነገር ሲለቀቅ ለእናንተ ይደርሳል። ዛሬ የሚያሳያችሁ ምንድነው የላፕቶፕ ይሄ ላፕቶፕ እንግዲህ HP ላፕቶፕ ነው። የHP ላፕቶፕ መጀመሪያ ሞዴሉን ለማወቅ ብዙ ጊዜ የሞዴሉን የምናገኘው ከየት ነው? እዚች ጋር ይታያችኋል። የሞዴል ታይፕ እያንዳንዱ አለ። እዚያውን ፕሮዳክት ሞዴሉ ምንድነው 4510S ነው። እንግዲህ የራሱ ሲሪያል ነምበርም እዚህ ማግኘት እንችላለን። የተለያየ የላፕቶፕ አይነቶች አሉ። ይሄ ላፕቶፕ እንግዲህ HP ላፕቶፕ ነው። ስለዚህ ለመክፈት ብዙ አይነት መፍቻዎችን እንጠቀማለን። እንግዲህ ይሄ መፍቻ ምንድነው እንደዚህ ይፈታል። እንደዚህ ከተፈታ በኋላ እዚህ የሚገባ አለ። እዚች ጋር ይገባል። ከዚህ በዚህ ለሁለት የተሰነጠቀ አለ። በዚህ ውስጥ እቺን እናስገባለን። እዚህ እናስገባና ከዛ በኋላ እቺ አለች ማሰሪያዋ ነች። ማሰሪያ በሷ እናስራለን። ስለዚህ በሷ ስናስር እንደዚህ አድርገን ነው የምናስረው። ኦኬ ይሄ መፍቻ ነው። በእርግጥ እናንተ የተለያየ መፍቻ መጠቀም ትችላላችሁ። ከኋላ በኩል እንደዚህ ነው። ይሄ የምንነቀል ነው። ይነቀላል። ማስገባት መንቀል እንችላለን። ስለዚህ እዚህ ውስጥ ደግሞ የተለያየ ቁጥር መፍቻዎች አሉ። ስለዚህ ውስጥ ፓርት ላይ ስንጠቀም የተለያየ ነገሮችን የተለያየ ብሎን አይነቶችን ለመፍታት ይሄን እንጠቀማለን። ስለዚህ በየቁጥር አለ። ለምሳሌ የውጨኛውን ለመፍታት ይሄንን ቁጥር ቀይሬ ይሄን ለመቀየር ከፈለኩ እንደዚህ አደርጋለሁ። ከዛ ይሄንን እንደዚህ ሲያሽከረክር ይገባል። ከዛ በዚህ አጣብቃለሁ። ከዛ በኋላ ሌሎችን እዚህ ውስጥ አስገብቼ ይሄንን ከድናለሁ ማለት ነው። ይሄ ደግሞ ይሽከረከራል። በኋላ ስንፈታው እያንዳንዱን ፓርት ስንፈታው የሚሽከረከር ፓርት ነው። ስለዚህ ላፕቶፓችን ይሄን ነው። በውስጠኛው በኩል ስናይ ምንድነው እዚህ በኩል ይሄ ላፕቶፕ እንግዲህ ብዙ ብሌኖች የላቸውም። ብዙ ብሎን የለውም። እዚህ እንደሚታያችሁ ይሄ የባትሪ ነው። እንግዲህ ባትሪውን አውጥተን ለማየት ምንድነው የምናደርገው? ይሄ ነው። ይሄ ሁለቱም እንደዚህ ስናደርግ ባትሪ ይለቃል ማለት ነው። ይሄ ባትሪ እንግዲህ እዚህ ላይ የባትሪ ላይ ያለው አለ። ምን ይላል? ሊቲየም አየን ባትሪ ሞጁል ይላል። ስለዚህ ይሄ የሬቲንጉ ስንት ነው? 10.8 ቮልት እስከ 47 ዋት ድረስ ሰፖርት የሚያደርግ ባትሪ ነው። ስለዚህ የባትሪ ፕሮፐርቲ እያንዳንዱ ነገር ከ0 ዲግሪ ሴልሺየስ to 60 ዲግሪ ሴልሺየስ ይላል እና ስፔሲፊኬሽን ብዙ ነገር እዚህ ተጽፏል። የኤችፒ ነው። ስለዚህ ባትሪ ብዙ ጊዜ ምንድነው የራሱ የሆነ ሞዴል አለው። የአንዱ የኤችፒ በቶሺባል ውስጥ ላይ ገባ ይችላል። የተለያየ ፓርቶች አሉ። ስለዚህ እዚህ ላይ ይሄ ምንድነው ባትሪ ውስጥ ባትሪ ከኮምፒውተር ሲስተም ጋር የሚገናኝበት ፖርት ነው። ስለዚህ የኤሌክትሪክ ቻርጅ ሲግናል ፍሎው የሚያልፈው በዚህ ነው ማለት ነው። በዚህ አድርጎ ያልፋል። እዚህ ውስጥ እንመጣ ምንድነው ይታያችኋል ብዬ ተስፋ አደርጋለሁ። ስለዚህ እዚህ የተለያዩ ብሎኖች አሉ። እዚህ ያለው ብለን እንፈታለን። ኦኬ እዚህ ያለው ብለን እንፈታለን። እያንዳንዱ ብሎኖች እዚህ የምናያቸው ወደ ውስጥ ለመግባት ይሄን ከፈታን በኋላ እዚህ እንግዲህ ቦዲ ፓርት ላይ የምታያቸው ምንድነው ይሄኛው ሲዲ ሩም ነው። ይሄ ደግሞ የላፕቶፕ USB ፖርት። ስለዚህ በዚህ USB ፖርት እንሰካለን፣ እነቅላለን። ፍላሽ ማለት ነው። የፍላሽ ፖርት ነው። ይሄ ደግሞ የባትሪ ቻርጅ የምናስገባበት ፓርት ነው። ኦኬ ወደዚህ ስንመጣ ደግሞ ምንድነው እዚህ ላይ ዳታ ኬብል ወይም RJ45 ኬብል ኮኔክት የምናደርግበት ነው። እቺ እንግዲህ ምንድናት አንዳንዴ
ኮምፒውተራችን ቆልፈን ላፕቶፓችን ቆልፈን ለመውጣት ከፈለግን በዚህ ቆልፈን መውጣት እንችላለን። ቁልፍ ነው። ሌላው ደግሞ ምንድነው ኤችዲ ወይም ሃይ ዲፊኒሽን ቪዲዮ ቪዥዋላይዜሽን ሲስተም ዲስፕሌይ የሚያደርግ ፖርት ነው። ይሄም ተጨማሪ ዩኤስቢ መሰኪያ ነው ወይም የፍላሽ መሰኪያ ነው። ኦኬ ስለዚህ ወደዚህ ስንመጣ ምንድነው አንዳንዴ መጠቀም ያለብን እቃዎች ምንድነው ይሄ ምንድነው የጊታር ፒክ ነው። አንዳንዴ በእጃችን መክፈት መንቀል የሚከብደን ነገር ካለ በዚህ መንቀል መክፈት እንችላለን ማለት ነው። ኦኬ ስለዚህ የዚህ ፓርት የሚከፈትበት ዋይ የራሱ ዲዛይን አለው። ስለዚህ በዚህ መልክ ነው ማለት ነው ዲዛይን የምናደርገው። አሁን የቅድሙን ፓርት ስለፈታን ይሄንን እናገኛለን ማለት ነው። ይሄ ምንድነው እቺ ፓወር በተን ነች። ኦኬ ፓወር በተን ነች። ፓወሩን ስነካ በዚህ በተን ይሄንን ፓርት በተኑን እነካለን ማለት ነው። ኦኬ ስለዚህ ከዛ በኋላ እዚህ ላይ ያለው ብሎን የኪቦርድ ያዞን ብለን እንፈታለን። ከፈታን በኋላ ወደ ላይ ሳብ ማድረግ አለብን ማለት ነው። ይሄንን ወደ ላይ ሳብ ካረግን ነው እንግዲህ እንደዚህ ዝም ብለን ካነሳን አይነሳልንም። ወደ ላይ ሳብ አድርገን ከዛ ቀና እናደርጋለን። ኪቦርዱን እናነሳለን። ያነሳን ነው። ስለዚህ ኪቦርዱን ኮኔክት ከሆነበት ከራሱ ኬብል አለው። የኬብል ኪቦርድ ኮኔክትድ የሆነበትን ኬብል ምን እናደርጋለን ወደ ላይ እቺን እንነቅላለን። ከዛ ይነቅላል ማለት ነው። እንግዲህ ይሄ ኬብል ምንድነው የኪቦርድ ኢንፎርሜሽን በኪቦርድ ላይ የምንጽፋቸው ነገሮችን አጠቃላይ ወደ ኮምፒውተር ሲስተም ወደ ማዘርቦርድ የሚያደርስ ኬብል ነው ማለት ነው። ስለዚህ እዚህ ይሄ ሲግናሉን ይዞ የሚሄድ ፓርት ነው ማለት ነው። ሲግናል ይዞ የሚሄድ ፓርት ነው እና ኪቦርድ እምቢ ካለ ይሄንን መቀየር እንችላለን። ይሄን ገዝተን በአዲስ ኪቦርድ መተካት። አንዳንዴ ቡና ሻይ እየጠጣን በዚህ ላይ ከተደፋ እንግዲህ ፋይናሊ ታድሶ ተጠርጎ አልሰራ ካለ ይሄንን ኪቦርድ ሪፕሌስ ማድረግ ብቻ ነው ማለት ነው የሚጠበቅብን። ይሄ ነው የምናደርገው። ኦኬ ከዛ በኋላ እዚህ እንግዲህ የተለያየ ፓርቶችን ኮምፖነንቶችን እዚህ እናገኛለን። ይሄ የምታያችሁ ፋን ነው። ፋን ልክ እንደባለፈው በሃርድ በዴስክቶፕ ኮምፒውተር ላይ እንዳየነው ይሄ ደግሞ ምንድነው ፋን ነው። ኢንፎርሜሽን ነው ፋን ነው። ሙቀቱን ወደ ከውስጥ ወደ ውጪ ይዞ የሚወጣና ከውስጥ ደግሞ ሙቀቱን ይዞ ወጥቶ ከውጪ ቀዝቃዛ አየር ይዞ የሚሄድ ነው። ይሄኛው ፓርት ምንድነው ይሄ ይነቀላል። ይሄ ምንድነው ይሄ የቪጄ ማለት ነው። እያንዳንዱ ኢንፎርሜሽን ከማዘርቦርድ ወደ ስክሪን ይዞ የሚሄድ ነው። ይሄ ደግሞ የሙዚክ ኢንፎርሜሽን ወደዚህ ኪቦርድ ወደ ስፒከር ይዞ የሚሄድ ፓርት ነው። ኬብል ነው። ይሄ ደግሞ ቪጄ ስክሪን ላይ እያንዳንዱ ለኛ የሚታየው ነገር ይሄ ኬብል ስክሪን አልታይ ወይም በስክሪን ላይ ያለው ዲስፕሌይ አንዳንዴ ሼክ የሚያደርግ ከሆነ ወይም ቪጂታ የሚፈጥር ከሆነ ምንድነው ይሄንን ከፍተን ነቅለን እንደገና ወይም ታይት ማድረግ ማጠንከር አለብን ማለት ነው። ይሄን ኬብል ከዛ ስክሪኑ ዲስፕሌይን በትክክል ሊያሳየን ይችላል። በዚህ ውስጥ እነዚህ ስፒከሮች ናቸው ይታያቸዋል። ስለዚህ ይሄ ደግሞ እያንዳንዱ የካሜራ ኢንፎርሜሽን ከሲስተም ወደ ውስጥ የሚሄድ ነው። ይሄ እዚህ ላይ የሚታያችሁ ራም የሚባለው ራንደም አክሰስ ሜሞሪ ይሄ ነው። ራንደም አክሰስ ሜሞሪ። ስለዚህ ራንደም አክሰስ ሜሞሪ ስንገዛ ያው ኮምፒውተር ኤችፒ ከሆነ ለኤችፒ ለብቻ ነው የሚገዛው። ራም ብዙ ጊዜ ስትይዙ በተለይ የዚህ ራም ሴንሲቲቭ ስለሆነ ይሄን ሁለት ጠርዝ መያዝ አለብን ማለት ነው። ይሄን ወርቃማ ፓርት ከያዘን ምንድነው ቻርጅ እያንዳንዱ ላይ ስላለ በእጃችንም ቻርጅ ስላለ ምንድነው ሾርት አድርጎ ኮንታክት ሊፈጥርብን ይችላል። ስለዚህ ሁሌ ስንይዝ ራም በዚህ መልክ መያዝ አለብን።
ይሄ ራም እንግዲህ ስንት ጂቢ እንደሆነ እዚህ ላይ እያንዳንዱ ስፔሲፊኬሽን ተጽፏል ማለት ነው። ተጽፏል። አሁን ይሄ 2 ጂቢ ራም ይላል። እናንተ ደግሞ ራም ኤክስቴንድ ማድረግ ትችላላችሁ። ሁለተኛ ራም ስሎት እዚህ ላይ አለ። ተጨማሪ ራም እዚህ ላይ ማስገባት ማውጣት እንችላለን። ኦኬ ራም ደግሞ ስናስገባ እቺ የራም በየትኛው በኩል እንደሚቀበል ምልክት የሚያሳይ ፓርት እዚች ጋር አለ። ይሄንን እያየን ነው የምንሰካው። ስለዚህ እኔ ከሰካው በኋላ ወጣ ጫን ሳረግ ወደ ውስጥ ይቀበላል ማለት ነው። ኦኬ የሚቀጥለው ክፍል 2 ይሄንን ፓርት ፈትቼ እያንዳንዱን ፓርቶችን አሳያችኋለሁ። ስለተከታተላችሁ አመሰግናለሁ። ዩቲዩብ ቻናል info for ኢትዮ ሰብስክራይብ በማድረግ አዳዲስ ኢንፎርሜሽን ሼር ታደርጋላችሁ። መልካም ቆይታ፣ መልካም ጊዜ።